በሰሞኑ ዝናብ በቦረና የእንስሳት መኖና ሰሊጥ በስፋት መመረቱንና አመት ባልሞላ ጊዜ ውስጥ ከድርቅ ወደ አምራችነት መቀየሩ ተስፋ ሰጪ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በቻይና ያደረጉት ጉብኝት የሁለቱን ሀገራት ትብብርና ወዳጅነት ወደ ላቀ ደረጃ ያሸጋገረ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የብሔራዊ መረጃና ደህንነት አገልግሎት ለሪፐብሊካን ጋርድ ለበረራ ደህንነት መኮንኖችና አመራሮች ሲሰጥ የነበረውን ስልጠና ያጠናቀቁ ባለሙያዎችን አስመረቀ። ኢትዮጵያና ጣሊያን በአፋርና ደቡብ ክልሎች በጤና ትምህርትና የንጹህ መጠጥ ውሃ አቅርቦት ላይ ለሚከናወኑ የመልሶ ግንባታ ስራዎች የሚውል የ7.6 ሚሊዮን ዩሮ የድጋፍ ስምምነት ተፈራረሙ። የኢትዮጵያ ሜትሮሎጂ ኢንስቲትዩትና የቻይና ሜትሮሎጂ አስተዳደር በጥናትና ምርምር እንዲሁም በቴክኖሎጂና ዕውቀት ሽግግር ላይ በቅንጅት ለመስራት ተስማሙ።